በንፋስልክ ላፍቶ ክፍለ ከተማ በኤግል አካዳሚ ለተማሪዎች የትራፊክ ደህንነት ግንዛቤ ማስጨበጫ ትምህርት ተሰጠ። ሳጅን ደጀን ይልፋታ ያዘጋጀውን ኮንስታብል መልካሙ ዜና እንደሚከተለው አቅርቦታል። ከትራንስፖርትና ሎጂስቲክ ሚኒስቴር እንዲሁም ከሌሎች ባለድርሻ አካላት ከመጡ እንግዶች በኤግል አካዳሚ ትምህርት ቤት በመገኘት ለህፃናት ተማሪዎች የተለያዩ የግንዛቤ ማስጨበጫ ትምህርቶችን ተሰጥቷቸዋል። በትራንስፖርትና ሎጂስቲክ ሚኒስቴር የመንገድ ደህንነትና መድን ፈንድ አገልግሎት ምክትል ዋና ስራ አስፈጻሚ ወይዘሮ ፈቲያ ዳድግባ እንደተናገሩት ለተማሪዎች ለትራፊክ አደጋ አስከፊነትና በመንገድ አጠቃቀም ዙሪያ ግንዛቤ መሰጠቱ ከመንገድ ላይ ትራፊክ አደጋ ራሳቸውን እንዲጠብቁ ይረዳቸዋል ብለዋል። የትራፊክ አደጋ ለመቀነስ በዋናነት የህብረተሰቡን ግንዛቤ ማሳደግ ትልቅ ድርሻ አለው። ህብረተሰቡ ጋር ደግሞ ሰው ካደገ በኋላ ከመሆን ገና ከታች ከቤዝ ያስተማርነው ከመጣን አንደኛ የምናስተምረው ትምህርት ልጆች ጭንቅላት ላይ ሲሆን ነጭ ወረቀት ስለሆነ ልጆች ጭንቅላት ይሄን ይዘው ይሄን ስነ ምግባር ይሄን የትራፊክ ህግን ተምረው ያድጋሉ። ያኔ በሚያድጉበት ጊዜ አሁን እንዳለው አይነት ችግር አይፈጠርም ማለት ነው። የንፋስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር የህዝብ ግንዛቤ ማሳደግ ኃላፊ ምክትል ኢንስፔክተር ተፈራ አስማማው እንደተናገሩት የትራፊክ አደጋን ለመቀነስ በተለይም በትምህርት ቤቶች አካባቢ ልዩ ትኩረት ተሰጥቶ እየተሰራ መሆኑን ተናግረዋል። በየትምህርት ቤቶች በተሻለ መጠን ግንዛቤ ትምህርት ለማስተማር ከኛ አባሎች ጭምር እኔም ጨምሮ ግንዛቤ ለመስጠት ጥረት እየተደረገ ነው ያለው። ይሄ እንግዲህ አደጋዎችን ከማስቀረት አንጻር ነው። እነዚህ ትውልድ የሚቀጥል ነገር ነው። ትውልድ ቀጭጮ እንዳይቀር በትራፊክ አደጋ ችግር ውስጥ እንዳይገቡ በተሻለ መጠን ትምህርት ግንዛቤ እንዲሰጥ ነው። የኤግል አካዳሚ ትምህርት ቤት ርዕሰ መምህር የሆኑት አቶ ጫን ያለው አሸናፊ በበኩላቸው ትምህርት ቤቱ ከዚህ በፊትም ለተማሪዎች መሰል የግንዛቤ ማስጨበጫ ትምህርቶችን እየሰጠ መሆኑን ገልጸው በቀጣይም ተጠናክሮ ይቀጥላል ብለዋል። መብራት ያለበት ስፍራ ላይ መስቀለኛ መንገድ ላይ እሱም ለሶስት ዓመት ሰጥተናል። ይሄ ለአራተኛ ዓመታችን ነው። ስለዚህ ብዙ ጊዜ በተደጋጋሚ እነዚህን ስልጠናዎች ሰጥተናል። ሶ ሌሎችም ትምህርት ቤቶች መኪና አሁን በነገራችን ላይ መኪናዎች እነዚህ ህጻናት እየነዱት ያለው መኪና መብራቱን በሙሉ በተግባር እንዲማሩ ነው ያዘጋጀ ነው። ስለዚህ እኛ ሄደን ቦታው ድረስ ለማገዝም ለመንግስት ትምህርት ቤቶችም በአዲስ አበባ ደረጃ ለግል ትምህርት ቤቶችም ለማገዝም ፈቃደኞች ነን።